ከድል በኋላ የ ሊዘምቱብን ያቀዱት ጠላት አፍሮ ለመመለስ በቅቷል ይመኙን የነበሩት በዚህ በሰሜን ይመኙት የነበረ በዚህ በመስራቅ ፈረንሳይ በጅቡቲ በኩል እንግሊዝ ባሪ ይሰበኩ እነሱ ሁሉ አፍሯል ወደኋላ ተመልሰዋል እነዛ ያሸነፉት እኛንንም የማይለቁን ጀግኖች ናቸው በሚል በጀግንነታችን በአንድነታችን ምን ጊዜም ቢሆን በገንዘብ ቢሞክሩ ባንዲራ ቢገዙብን ባንዶቻቸው ከማፈር በስተቀረ አላሰፉም። ትውልዱ እንደመራ ነው እንዳሳየ ነው እንዳነበብነው ነው ትልቁ ነገር የኢትዮጵያ ታሪክ መቀመጥ አለበት። የየሀገራችን አርበኞች በየትምህርት አሰጣጥ ላይ ትምህርት ቤት ላይ እንደ ታሪክ ትምህርት መቀመጥ አለበት። እኛ ኢትዮጵያኖች ነን። እኛ ዜጎች ነን። እናታችን ኢትዮጵያ ናት። እናታችን ኢትዮጵያ እንኳን እኛን ቀርቶ የውጭ ሀገርም ተቀብላ የምታሰናገት የምታኖር ተከብሮ የሚኖርበት አፍርቶ ነግዶ የሚያተርፉበት አገር ናት። ወታደሩ የራሱ የወታደርነት ስራ መስራት አለበት። ፖሊስ የፖሊስ ስራ መስራት አለበት። ሐኪም የሕክምና ስራ መስራት አለበት። ጋዜጠኛ የጋዜጠኝነት ስራ መስራት አለበት። የቢሮ አገር የሚያስተዳደሩ የሀገር ማስተዳደር ስራ መስራት አለበት። ፖለቲካ የፖለቲካ ስራው መስራት አለበት። የፖለቲካ እና አስተዳደር ተለይቶ መቀመጥ አለበት። የአስተዳደር ስራ አስተዳደር ነው። የፖለቲካ ስራ ራሱን የቻለ ነው። የአስተዳደር ስራ ራሱን የቻለ ነው እና ሁሉም የራሱን ድርሻ ከሰራ አገራችን ታልፋለች፣ አገራችን ትቀጥላለች።